ሃይ ሰላም ነው እንዴት ናችሁ ሰላም ያለው ዛሬ ላሳያችሁ የፈለኩት ነገር ምንድነው በሲ ፕሮግራሚንግ ላይ እንዴት ኒው ላይን ያደረግን ማውጣት እንችላለን ነው አውትፑቱን ማለት ነው ማለት ባለፈው እንዳየነው ሄሎ ወርልድን ጀስት አንድ ላይ ነበር ያወረድነው አሁን ደግሞ እንዴት ሄሎ ወርልድ ሌላ ወርዶች ቢኖሩ ኒው ላይን እንዴት ያደረግን ማሳየት እንችላለን ማለት ነው ስለዚህ መጀመሪያ ያው እንደተለመደው ኮድ እንጽፋለን include stream ዳታች ብለን ከዛ int main ብሬሲንግ ከፍታለን ከዛ በኋላ ምንድነው just cout hello world then ነበረ አድርገን ከዛ በኋላ ሴቭ እንላለን ኦኬ ሴቭ ካልን በኋላ እንግዲህ አሁን እዚህ ላይ ባለፈው እንዳየነው ቪዲዮ ላይ ራን ባረገው ነገር just hello world የሚለውን ብቻ ነው የሚያወጣልኝ ግን ዛሬ ላሳያችሁ የፈለኩት ምንድነው ከሄሎ ወርልድ ሌላ አውትፑት ማውጣት ብንፈልግ ኦኬ እዚጋ ተታደነ የሚለኝ ምንድነው ስህተቱ ኦኬ እዚጋ ስትሪም እዚጋ ቲ አላስገባውም ቲ ላስገባለኝ ኦኬ አሁን እንዳይት ራን ልበለው እስኪ ኦኬ አሁን ትክክል ነው just እዚህ ላይ እንደምናየው ሄሎ ወርልድ የሚል ብቻ ነው ሌላ አውትፑት ማውጣት ብፈልግ እዚሁ ላይ cout cout ከበደ is running አሁን እዚህ ጋር ከበደ is running እና ሄሎ ወርልድ የሚለው ነገር ምንድነው የሚሆንብኝ ጎን ለጎን አብሮ ነው የሚሆንብኝ ማለት ነው እኔ የምፈልገው ግን just ኒው ላይ ሄሎ ወርልድ ከላይ ከበደ is running የሚለው ደግሞ just ከታች እንዲሆን ነው የምፈልገው ግን አሁን ምን ሆነብኝ እዚህ ጋር ያለው ነገር ሄሎ ወርልድ ከዛ ከበደ is running የሚል ነገር ባንድ ተያይዞ ነበር ስለዚህ እኔ የፈለኩት ከበደ is running የሚለውን ታች ማውረድ ከሆነ የፈለኩት ምን መጠቀም አለብኝ ማለት ነው ፕሮግራም ስናደርግ እዚህ ጋር ከበደ ልበለው ይሄንን ከበደ ነው ስለዚህ እዚህ ጋር ምን ማድረግ እንችላለን ሌላ ኢንድል ብለን እዚህ ጋር አሁን እንትን ብናደርግ ምን ያደርጋል ሄሎ ወርልድ ከዛ ደግሞ ምን ያደርግልኛል እዚህ ጋር ከበደ is running የሚለውን ደግሞ ከታች ያወርድልኛል ማለት ነው ኦኬ so ላይ እንደምናየው ሄሎ ወርልድ እና ደግሞ ከበደ is running ሌላ እንደገና ደግሞ ሁለት ጊዜ እዚህ ጋር cout ከምንል just ታይም ችንም ሴቭ ለማድረግ ላይናችንንም ብዛቱን ለመቀነስ just ብዙ ፕሮግራም በምሰራበት ጊዜ ብዙ ላይን ከሚሆንብን just ሾርት የሆነ ላይን መጻፍ እና እንደዚህ አይነት ነገሮች መቀነስ እንፈልግ ምን እናደርጋለን ይሄን ነገር እዚህ ላይ እቺን ነገር እንጠቀማለን ማለት ነው አድርገን እዚህ ጋር ስለዚህ ያ
እዚህ ጋር ምንድነው የሚሆነው ሄሎ ወርልድ የሚለው ከላይ ቅድም እንዳወጣ ነው ጀስት ሁለት ጊዜ ሲያውት አድርገን እንዳወጣ ነው ከበደ ኢዝ ራኒንግ የሚለው ከስር እንወጣልናል ማለት ነው። ሌላ ሶስተኛ ኢቭን ከፈለግን ሌላ ኒው ላይን ላይ እንወጣልን ከፈለግን እንደዚሁ እናድርገን ማለት ስንትን ስታወቃ አበበ ብንለው ጀስት አሁንም ልክ እንደዚሁ ሄሎ ወርልድ ከበደ ኢዝ ራኒንግ ከዛ አበበ የሚለው ከስር ኦርደራቸውን ይዘው ይወጡልናል ማለት ነው። አሁን እዚህ ጋር እንደምናየው ሄሎ ወርልድ ወጣ ከበደ ኢዝ ራኒንግ የሚለው መጥቷል። እዚህ ጋር አበበ የሚለው ልክ ጀስት ኦርደራቸውን ጠብቀው መጥተዋል ማለት ነው። ጀስት እዚህ ጋር ስለዚህ ሲአውት ሄሎ ወርልድ ከዛ ኢንድል ከምንል ከበደ ኢዝ ራኒንግ ከዛ አሁንም ሲአውት እያልን ከምንጽፍ ጀስት በአንድ ላይን እንደዚህ እችን በመጠቀም ሰረዝን እናም በመጠቀም ጀስት እንደዚህ በአዳዲስ ላይ እንዲወጡ ማድረግ እንችላለን ማለት ነው። ሶ በቃ ሰብስክራይብ እና ላይክ ኮሜንት ማድረጋችሁን አትርሱ ከተመቻችሁ ማለት ነው። አመሰግናለሁ።